سلام تناست اللي ودي برنامج انت كتاتيوش يهاي سماني انا يار باسلسا يبيت الدلنيوش كتر عند جمرو والاندمي والو تقلسا يهي مرجعي يمت تشالو زرزرون اقرب الله تشالو بالد لنيوش وي موكي لاتشو باسلسا اسراك انا توست كاربو كالتو اولو بيتون لال تفلقو تاكوترو تمال لاشي درقال تبلوال عرب تاساس هاي سمنتو لتشي اسرام مستاد متمرت አዲስ ማለዳ እንደዘገበው የ14ኛ ዙር የ28ኛ እና 3ኛ ዙር 46 ቤት ልማት ፕሮግራም የጋራ መኖሪያ ቤቶች የቤት እድለኞች ማሟላት የሚጠበቅባቸው ቅድመ ሁኔታዎች በማሟላት ከጥር 1 ቀን 2015 ጀምሮ ዘወትር በስራ ሰዓት ባሉት 60 የስራ ቀናት ውስጥ ባለደኛው ወይም ወኪሉ ቀርበው ውል መዋል እንደሚጠበቅባቸው የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን አሳሰበ። የኮርፖሬሽኑ የህዝብ ግንኙነትና ኮሙኒኬሽን ዳይሬክተር ዳይሬክቶሬት ዳይሬክተር ጋሻው ተፈራ ለአዲስ ዘመን ጋዜጣ እንደገለጹት ከተማ አስተዳደሩ በ14ኛ ዙር የ28ኛ የቤት ልማት ፕሮግራም 18930 ቤቶች በ46 ደግሞ 6843 ቤቶች እንዲሁም ተጨማሪ 18 ስቱዲዮ ቤቶች በድምሩ 25791 ቤቶች ጣ የማውጣት መርሃ ግብር በቅርቡ አካሂዷል። ውል የመዋዋያ ቦታው መገናኛ በሚገኘው የቦሌ ክፍለ ከተማ ቅጥር ግቢ የአንድ ማዕከል አገልግሎት መስጫ ውስጥ መሆኑን ጋሻው ጠቁመዋል። የቤት ድለኞች ውል ለመዋዋል ሲመጡ ማማራት የሚጠበቅባቸው ቅድመ ሁኔታዎች እጣው የደረሰ ምን ምናቸው ሚለውና ያለን እጣው የደረሰው ስክለሰብ ውል ለመፈጸም በአካል መቅረብ አለበት። በውጭ የሚኖሩ ጉዳያቸውን በውክልና ለማስጨረስ በውጭ ጉዳይ ሚኒስቴር ተረጋግጦ ወይም አውቶንቲኬትድ ሆኖ የመጣ ውክልና ማቅረብ፣ የታደሰ የኗሪነት መታወቂያ ዋና እና ሁለት ፎቶኮፒ፣ የጋብቻ የምስክር ወረቀት ዋናው እና ሁለት ፎቶኮፒ፣ ያላገባ ወይም ያላገባች ከሆነች 6 ወር ያላለፈው የምስክር ወረቀት፣ ያገባ ከሆነች የትዳር አጋር የታደሰ መታወቂያ ዋና እና ፎቶኮፒ፣ የምዝገባ ማረጋገጫ የምዝ ፕሪንት አውት ዋና እና አንድ ፎቶኮፒ፣ የምዝገባ የምስክር ወረቀት ዋና እና አንድ ፎቶኮፒ፣ የባንክ ምዝገባ ማረጋገጫ ከተመዘገቡበት ባንክ የሚቀርብ ዋና እና አንድ ፎቶኮፒ፣ የባንክ ቁጠባ ደብተር ዋና እና ሁለት ፎቶኮፒ፣ ፎቶ ባለው በኩል ፎቶኮፒ ደረግ፣ የግብር ከፋይ መለያ ቁጥር ቲን ነምበር ዋና እና ሁለት ፎቶኮፒ፣ ቅጽ 09 የሚባለው ከወረዳ ተሞልቶ ታሽጎ የሚላክ ነው። ይሄኛው ወረዳ ሄዳችሁ ማለት ነው። ቅጽ 09 ወረዳ ሄዳችሁ ለምታመጡት ይሄንንም ቅጽ ዋና እና አንድ ፎቶኮፒ፣ የጠፋ ሰነድ ካለ የፖሊስ ማስረጃ ዋና እና አንድ ፎቶኮፒ፣ 4x4 የሆነ ጉርድ ፎቶግራፍ 4 ፎቶግራፍ 4x4 የሆነ ማለት ነው። ፍቺ ካለ ደግሞ በፍርድ ቤት የጸደቀ ፍቺ ዋና እና ሁለት ፎቶኮፒ ያስፈልጋል። የፍቺው ማለት ነው። የንብረት ክፍፍል ዋና እና ሁለት ፎቶኮፒ፣ ባለ እድለኛው በሞት የተለየ የውርስ አጣሪ ሪፖርት ዋና እና ሁለት ፎቶኮፒ። ይሄ ደግሞ እንግዲህ ባለ እድለኛው በሞት የተለየ ከሆነ ዋና እና ሁለት ፎቶኮፒ፣ የወራሽነት ማስረጃ ዋና እና ሁለት ፎቶኮፒ ባለ እድለኛው ወይም ወኪሉ ይዞ መቅረብ እንዳለበት አሳስበዋል። ከላይ የተዘረዘሩት ቅድመ ሁኔታዎች ሳይሟላ የሚመጣ ማንኛውም ባለ ጉዳይ እንደማይስተናገድ የጠቀሱት ዳይሬክተሩ በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያዊ ከላይ የተጠቀሱትን የማሟላት የግድ ሆኖ የታደሰ ፓስፖርት ወይም ቢጫ ካርድ ወይም የሎ ካርድ በእንግሊዝኛ የታደሰ ያስፈልጋል። በውክልና ከሆነ የውክልና ወረቀቱ በጀርባው በውጭ ጉዳይ ሚኒስትር ማህተብ የተረጋገጠና የተወካይ የታደሰ መታወቂያ ይዞ መቅረብ ይጠበቅበታል ብለዋል። ሆኖም በመመሪያ ቁጥር 3/2011 እና 1 እና 2 መሰረት ባለድልኞች ወይም ወኪላቸው ምዝገባ ከተጀመረበት ቀን አንስቶ ባሉት 60 የስራ ቀናት ውስጥ ቀርበው ካልተዋዋሉ ቤቱ እንዳልፈለጉት ተቆጥሮ ተመላሽ እንደሚደረግ አጽንኦት ሰጥተው አሳስበዋል።
ውድ ተመልካቾች እንግዲህ የቤት በ14ኛ ዙር 28 እና 3ኛ ዙር 46 የቤት ልማት ፕሮግራም የጋራ መኖሪያ ቤቶች የቤት እድለኞች ማሟላት የሚጠበቅባቸውን ከላይ በዝርዝር አቅርቤያለሁ። እደግምላችኋለሁ፣ በ28 እና 46 ባለ እድለኞች ውል እንዲፈጽሙ ጥሪ ቀርቧል ማለት ነው። በ60 ቀን ውስጥ መታችሁ ውል መዋል አለባችሁ ተብላችኋል። ዝርዝሩን እደግምላችኋለሁ በቀስ ብዬ አሁን በድጋሚ አቀርብላችኋለሁ። እድለኞች ማሟላት የሚጠበቅባቸው ቅድመ ሁኔታዎች በማሟላት ከጥር 1 ቀን 2015 ዓ.ም ጀምሮ ዘወትር በስራ ሰዓት ባሉት 60 ስራ ቀናት ውስጥ ባለእድለኛ ወይም ወኪሉ ቀርበው ውል መዋል እንደሚጠበቅባቸው አሳስበዋል። ይሄም እንግዲህ ቦሌ ክፍለ ከተማ መገናኛ በሚገኘው ማለት ነው። ከተማ አስተዳደሩ በ14ኛ ዙር የ28 የቤት ልማት ፕሮግራም 18930 ቤቶች፣ በ46 ደግሞ 6843 ቤቶች እንዲሁም በተጨማሪ 18 ስቱዲዮ ቤቶች በድምሩ 25790 ቤቶች እጣ የማውጣት መርሃ ግብር በማካሄዱ አይዘነጋም። ውል የመዋያ ቦታው መገናኛ በሚገኘው የቦሌ ክፍለ ከተማ ቅጥር ግቢ የአንድ ማዕከል አገልግሎት መስጫ ውስጥ መሆኑ ተገልጿል። እሺ ውድ ተመልካቾች፣ ምንድን ነው ማሟላት ያለበት ለሚለው 28 እና 46 ውል የቤት እድለኞች ውል ለመዋል ሲመጡ ማሟላት የሚጠበቅባቸው ቅድመ ሁኔታዎች ምንድን ናቸው? አንደኛ፣ ዕጣ ያደረሰው ግለሰብ ውል ለመፈጸም በአካል መቅረብ አለበት። በውጭ የሚኖሩ ጉዳያቸው በውክልና ለማስጨረስ በውጭ ጉዳይ ሚኒስቴር የተረጋግጦ አውቶንቲኬትድ ሆኖ የመጣ ውክልና ማቅረብ አለባቸው። የታደሰ የነዋሪነት መታወቂያ ዋና እና ሁለት ፎቶኮፒ፣ የጋብቻ የምስክር ወረቀት ዋና እና ሁለት ፎቶኮፒ፣ ያላገባች ወይም ያላገባ ከሆነ 6 ወር ያላለፈው የምስክርነት ወረቀት፣ ያገባች ከሆነች የትዳር አጋር የታደሰ መታወቂያ እና ዋና እና ፎቶኮፒ፣ ሁለት ፎቶኮፒ፣ የምዝገባ ማረጋገጫ ፕሪንት አውት ዋና እና አንድ ፎቶኮፒ፣ የምዝገባ የምስክር ወረቀት ዋና እና አንድ ፎቶኮፒ፣ የባንክ ምዝገባ ማረጋገጫ ከተመዘገቡበት ባንክ የሚቀርብ ዋና እና አንድ ፎቶኮፒ፣ የባንክ የቁጠባ ደብተር ዋና እና ሁለት ፎቶኮፒ፣ ፎቶ ባለው በኩል ፎቶኮፒ ይደረግ። ይሄኛው የባንኩ ቁጠባ ማለት ነው። የግብር ከፋይ መለያ ቁጥር ቲን ነምበር ዋና እና ሁለት ፎቶኮፒ፣ ቅጽ 09 ከወረዳ ተሞልቶ ታሽጎ የሚላክ ነው ይሄኛው ዋና እና አንድ ፎቶኮፒ፣ የጠፋ ሰነድ ካለ የፖሊስ ማስረጃ ዋና እና አንድ ፎቶኮፒ፣ 4x4 የሆነ ጉርድ ፎቶግራፍ በቁጥር 4 ሳይዙ 4x4 የሆነ ግን 4 ፍቺ ካለ ከፍርድ ቤት የተጸደቀ ፍቺ ዋና እና ሁለት ፎቶኮፒ፣ የንብረት ክፍል ዋና እና ሁለት ፎቶኮፒ፣ ባለእድለኛው በሞት የተለየ ከሆነ የውርስ አጣሪ ሪፖርት ዋና እና ሁለት ፎቶኮፒ፣ የወራሽነት ማስረጃ ዋናና ሁለት ፎቶኮፒ ባለእድለኛ ወይም ወኪሉ ይዞት መቅረብ አለባቸው ተብሏል። የተዘረዘሩት ቅድመ ሁኔታዎች ሳያሟላ የሚመጣ ማንኛውም ባለ ጉዳይ እንደማያስተናግድ የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን በጥብቅ አሳስቧል። በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን እና ኢትዮጵያዊ ከላይ የተጠቀሱት ማሟላት የግድ ሆኖ የታደሰ ፓስፖርት ወይም ቢጫ ካርድ፣ የሎ ካርድ የታደሰ ያስፈልጋል ተብሏል። በወክልና ከሆነ የውክልና ወረቀቱ በጀርባ በውጭ ጉዳይ ሚኒስትር ማህተብ የተረጋገጠና ተወካይ የታደሰ መታወቂያ ይዞ መቅረብ ይጠበቅበታል ተብሏል። ባለእድለኞች ወኪላችንና ወይም ወኪላቸው በ60 የስራ ቀናት ውስጥ ካልተዋወሉ ባለእድለኞች ወይም ወኪላቸው ምዝገባ ከተጀመረበት ቀን አንስቶ ባሉት 60 የስራ ቀናት ውስጥ ቀርበው ካልተዋወሉ ቤቱን እንዳልፈለጉት ተቆጥሮ ተመላሽ እንደሚደረግ የከተማ ቤቶች ልማት ኮርፖሬሽን በአጽንኦት አሳስቧል። ስለዚህ መረጃውን አደረስናችሁ፣ እንኳን ደስ አላችሁ። አሁንም ፕሮሰሱ ተጀምሯል ማለት ነው። የክርስትና እምነት ተከታዮች ሆናችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አድረሳችሁ እያልኩኝ በዓሉ የሰላም የደስታ የፍቅር ወገኖቻችንን የምናስብበት በዓል እንዲሆን እመኛለሁ። መልካም ጊዜ።